بزوريا يالو شكري يهن باين اغرنيم نغرش موتا تكبر عبق علت بلنيم عديس نغر مسرات هولغيزي لما ديالو جتا زاري بزوفانو يتقع سلانشي بيت كفتا هللويا زاري اندي بميل ارس اغلقلاتشوال يأيسوس دم سانتونو يمينورو ዛሬ ስለ ኢየሱስ ደም ነው መስብከው የኢየሱስ ደም መዳኒት ነው መጽሐፍ ቅዱስ ስንመለከት አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 7 ጀምራችሁ ስታነቡ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነጻ ያወጣል የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ነጻ ያወጣል ደሙ ከየትኛውም እስራት ነጻ ያወጣል አሜን ሰው ከበሽታው ነጻ ለመውጣት ጥሩ የተባለ ዶክተር ጋር ይሄዳል በሽታውን ሊያማክር ይሄዳል ምናልባት ለበሽታው መድኃኒት ከታጣ ይንን ሰውዬ ተከታታይ ኪኒን ይወሰድክ ለትንሽ ጊዜ ትቆያለ ይለዋል የኢየሱስ ደም ግን እንዲህ አይደለም የኢየሱስ ደም ከአቤል ደም ይልቅ እጅግ የተሻለ ነው አቤል ሲሞት ደሙ የጮኸ ወደ እግዚአብሔር ነው ፍራድልኝ ብሎ ነው የጮኸው የኢየሱስ ደም ደግሞ ስለኔና እናንተ በእግዚአብሔር ፊት ሲጮህ ምሕረት እንዲደረግልን ይህ ደም የሞትን ሽታ ወስዶ የሕይወትን ሽታ ነው የከተተብን ደሙ እጅግ የበለጠና የተሻለ ነው ይህ ደም ትኩስ ሆኖ የሚቀጥል ነው በምንም አይነት ሁኔታ ሊቀዘቅዝም ሊበርድም አይችልም ሊቀየርም አይችልም ወዶና ፈቅዶ የተደረገ መስዋዕት በብሉይ ኪዳን ላይ ሊቀ ካህኑ ወደ ቤተ መቅደስ ሲገቡ የበግ ደም የጥጃ ደም በአመት አንዴ ይዞ ሲገቡ የራሳቸው እንደም ይዞ አይደለም ይገቡት የበግ ደም የጥጃ ደም ኢየሱስ ሰለኔና ሰለናንተ ወደ እግዚአብሔር የገባ ደሙን ይዞ እንዴት አርጎ ካላችሁኝ አጥቦሽ ሊቀ ካህኑ የበግ ደም ይዘው ሲገቡ ስለ አንድ ሰው እሱም በግ መግዛት የሚችል ከሆነ ነው የሚገርማችሁ በአመት አንዴ መስዋዕት ከተደረገ በኋላ አሁን ማጥያቱ ይመጣውና ይወቅሷልልኝ ነው እንዲህ አድርጋል የኢየሱስ ደም የሥጋን በሽታ ብቻ አይደለም ያነሳው የነፍስን በሽታ ነው የሚያነሳው የህሊናን በሽታ እስቲ ሄዳችሁ ትልቅ ዶክተር ነኝ ተመራማሪ ነኝ እኔ ጥበብ አለኝ የሚል የህሊናን በሽታ ሊፈውስ አይችልም የኢየሱስ ደም የፈወሰን ከህሊና በሽታ በህሊና በሽታ ለሚሰቃዩ ሰዎች መናገር ፈልጋል ህሊናቸው የውቀሳቸው እዚህ ምድር ከመኖር ብሞት ይሻለኛል ሰላም አጣው ለሚሉ ነግራቸዋለሁ ዛሬም የኢየሱስ ደም ትኩስ ነው የኢየሱስ ደም ከህሊና በሽታ ነጻ ያወጣል አሜን የኢየሱስ ደም ያጥባል አሜን ያነጻል ያጸዳል አሜን መጀመሪያ የነበረውን አስረስቶ አዲስ ማንነትን ያለብሳሃል አሜን ደሙ ኃይል አለው አሜን እስቲ ደሙ ኃይል አለው በሉ ደሙ ኃይል አለው በሉ እስቲ የኢየሱስ ደም አመት በአመት የሚታደስ አይደለም ደሙ ሁሉ ጊዜ የሚማልድ ነው ለክ እንደ ሊቀ ካህኑ ኢየሱስ በያመቱ ደም ይዞ አይደለም የገባው ለአንዴና ለመጨረሻ ፍየል ሳይሆን በግ ሳይሆን ጥጃ ሳይሆን ራሱን ይዞ ገባ ስለኔና ስለአንተ ይዞ ገባ አሜን ከሰላለም ሞት አስመልጦን ይዞ ገባ አሜን ለሕግ ያልተቻለው በደሙ አሸነፈው አሜን ማንም ሕግ ያልቻለው ደሙ ያሸነፈው አሜን ደሙ በየትኛውም ሕግ አይቻልም የተባለው ማተም የተመታበትን ደሙ ሲመጣ ደምስሶት ያልፋል ደሙ የጠላትን ሐሳብ ይደመስሰዋል የሞትን ሐሳብ ይደመስሰዋል እስቲ የኢየሱስ ደም በሉ ዛሬ በሉ በኔ ላይ በሉ ኃይል ያደረገ ይገለጣል የሚገርማችሁ ዘጻት ምዕራፍ 12 ላይ በጣም የሚገርመኝ ቃል እግዚአብሔር መጣና ሙሴ ሆይ አቤት ይህ አመት ለናንተ የመጀመሪያ አመት ይሆንላችሁ ይህ ወር የመጀመሪያ ለናንተ ወር ይሁንላችሁ እያንዳንዱ የእስራኤል ሕዝብ አለ ጠቦት ያረደ በቤቱ መቃል ላይ ይቀባ እኔ ዛሬ ለሊት አልፋለሁ ለእግዚአብሔር የሌለው ካለው ይውሰድና ይቀባ ወዳጆቼ የኢየሱስ ደም እንዲህ አይደለም በኔና በእናንተ ልብ ላይ ፈሷል ያ የሞት አገልግሎት በክብር ከሆነ ሁለተኛ ቆሮንቶስ ምዕራፍ 3 ላይ አንብቡት ካንድ ጀምራችሁ እንደገና ራሳችንን ልናመሰገን እንችላለን በእናንተ ፊት መጥተን እንደነ ሙሴ መሆን አለብን ወይ ጨርቅ ጋርደን መምጣት አለብን ወይ እናንተ የምትፈልጉት የምስጋና ቃል ነው ወይ ይላል
سلامي بالتو سانتو سلامي نورو سلامي تفاو يمي كتلون سلامي كتلو سلامي يسوس دمنا ميورو يا يموت عقل قلوت بكبر كونة إيه سانتو يمي نورو اندي تاي بالتو بدنا موسى زمن يتقلتو يا موسى في تنشفن اللي يتبال إيه دمو أنشو سانتو يمي نورو يا يسوس دم انديت السو يبلتايو أرى يبلتانو سانتو يمي نورنو ببلو كيداني تقلتو በቤታችሁ መቃን ላይ ደሙን ቀቡ አያችሁ ያደም ምን ያደርጋል ምን ያደርጋል ያደም የበፊት የነበሩትን ወራቶችን አስረስቶ አዲስ ወር ነው የሚሰጠው ደሙ ምን ያደርጋል በፊት የምታቀው ሀተን ያለበትን ሀጢያት ያለበትን ፍራት ያለበትን መቅበዝበዝ ያለበትን አመታቶችን ሂዱ ይልና አዲስ አመት ያመጣል ደሙ አዲስ ላይፍ ነው የሚያስቀጥለው ደሙ አመትህንም ነው የሚቀይረው ያ ትናንትና ያግሮ መረምከው ያ የጨለማውን አመት ይሄ እንደዚህ ነው ያላችሁ ከዚህ በኋላ አለ እግዚአብሔር ይሄ አመት ለእናንተ የመጀመሪያ አመት ይሆንላችሁ ለምን በመልከት እኮ ይሄ በቤታቸው መቃን ላይ የሚቀቡት የኢየሱስ ደም እንደሚገለጥ መልከት እንዲላለ እግዚአብሔር ቃል ይሄ ሚስጥር ይላል ለዘመናት ለትውልድ ተሰውሮ ነበር ይላል አሁን ግን ለማን ተገልጧል ለእናንተ ተገልጧል የተገለጠው በእኛ ላይ ነው የኢየሱስ ደም በአባቶች ላይ በዛ ዘመን አልተገለጠም ነበር በግ ነበር ሲሰው የነበሩት ጥጃ ነበር ሲሰው የነበሩት ስለኔና ስላንተ ግን የተሰዋው የኢየሱስ ደም ከየተኛው ምስራት ነጻ ያወጣ ከየተኛው ቀንበር ነጻ ያወጣ ሰው በተማረው ትምር ተማምኖ ነው የሚሰራው ህክምና እዚህ ውስጥ አኪሞች አላችሁ በቃ በብዙ አይነት ምታከሙ አስተማሪዎች አላችሁ በተማራችሁ ትምርት ልታስተምሩ በኮንፊደንስ ትገባላችሁ ለምን ተምራችሁታላ ትምርቱን ታውቃዋል ህክምናው መርፊያውን እንዴት እንደማውቃት እንደምችሉ ታውቃላችሁ ለኮላሊት በሽታ ምን መድኃኒት እንደሚያስፈልገው ታውቃለ ተምራ ሰለ ተማርከው በኮንፊደንስ የዶክተር ነጭ ልብስ ተለብሳል አንተ ኢየሱስ ሞቶል ደሙን ለብሰ ለምድር መድኃኒት ትሆናለ ለታሰሩት መፈታት ትሆናለ ዶክተሩስ ምድር ላይ ካለው ትምርት ወስዶ ነው ለምድር በሽታ መድኃኒት የሚሰጠው የኢየሱስ ደም ምድር ላይ ላለው በሽታ ሰማይም እንዳትገባ ለከለከለም በሽታ ለአንዴና ለመጨረሻ ህይወት ሆኖ ነው የተገለጠው የኢየሱስ ደም ዛሬም ትኩስ ነው አሜን ከተኛው ምስራት ነጻ ያወጣሃል አሜን ደምን ይቀይረዋል አሜን የኢየሱስ ደም ሲገለጥ ብዙ ሰዎች እስኪደነቁ የእግዚአብሔር ክብር ባንተ ላይ ይገለጣል ጳውሎስ ፍኝቱ አመጣ ስትንጠለጠልበት አሁን ይወርቃል ብለው ሲጠባበቁ በጳውሎስ ዘመን የተሰዋው ኢየሱስ የሞተው ኢየሱስ ለጳውሎስ ደሙ የፈሰሰ ኢየሱስ ጳውሎስ ውስጥ ደም ስላለ ለመኖር እንኳን ሰከንድ እንዲኖር ማትፈቅድ ፍኝት ከኢየሱስ ደም የተነሳ ጳውሎስ ውስጥ ካለው ከኢየሱስ ደም የተነሳ ጳውሎስ ላይ መኖር አልቻለችም ጳውሎስን መገልበጥ አልቻለችም አራግፎ ሄደ የኢየሱስ ደም የተኛውንም ቡትቶ ያራግፋል አሜን ድካምን ያራግፋል አሜን በሽታን ያራግፋል ሐዘንን ያራግፋል ድንዛዜን ያራግፋል የሞትን መንፈስ ያራግፋል አሜን ደሙ ከየትም ካላችሁበት አውጥቶ አዲስ ሰው ያደርጋል በቃ የኔ ዘመን ያዘን ዘመን ነው ስትል ደሙ ይመጣና ይሄ ወር ላንተ የመጀመሪያ ይሁን ይላል አታስበው ከዚህ በኋላ ያለውን ይያለ ነው እግዚአብሔር ኢየሱስ ጌታ ነው ከተኛውም ከሰይጣን አስፈራርቶ ያወጣል አያችሁ ይሄ የጥጃው ደም ከተቀባ በኋላ እግዚአብሔር በሌሊት ሲያልፍ ፈርዖን የሚተማመንበትን በኩር በኩሩን ይያገባ የእግዚአብሔር መልአክ መግደል ጀመረ ፈርዖን ሲነጋ ከተማ በብሉ ለክሶን አሮን ይጠራልኛል ሙሴ ይጠራልኛል የተገለጠው የኢየሱስ ደም በዛ መንገድ አልፈዋል ፈራ ከተማውን ለቃችሁ ውጡ ህዝቡንም ይዛ ውጣ የኢየሱስ ደም ሲገለጥ ከየተኛውም ከተያስክበት ሰይጣንን ይያናወጥክ ትወጣለ አሜን ጠላትን ይያናወጣችሁ ትወጣላችሁ አሜን የኢየሱስ ደም ከኃጢአት ሁሉ ነጻ ያወጣል የልጁ የኢየሱስ ደም በደሙ አይቀለድም በደሙ ላይ አይዘሙት አይዋሽ ደሙ የዘላለም ህይወት ነው ማገልገል እንደ ስራ የቆጠሩ ስብከትን እንደ ቢዝነስ የቆጠሩ መዝሙርን እንደ ቢዝነስ የቆጠሩ ለኢየሱስ ደም ምንም ቦታ የላቸው ቢዝነስ ሆኖባቸዋል መስበክ ቢዝነስ አይደለም መዘመር ቢዝነስ አይደለም ትንቢት ቢዝነስ አይደለም የኢየሱስ ደም በቢዝነስ አይለወጥም ነጻ የሚያወጣ ከዚህም ቀንበር ነጻ ያወጣል የኢየሱስ ደም ላይ አይነገደም አሜን ትላላችሁ አሜን ይህ ደም ነው በቤተ ክርስቲያን ላይ ያለውን አሮጌ ኮልኮሌውን ነቃቅሎ የሚያወጣው
دمو عمتاتوچن يقيرال وراتوچن يقتلال امين امين يا بقاون نجر عدسو باديس ياوتوال سبكت مالت يا ايسوسن دم ماغنن مالتن يتقبون ايسوسن مسبك مالتن بسكت منجد بنبينت منجد بمزمور منجد يا ايسوس دم اينجدم بزو نغادي سلبزانو منكراچو نغادي سباكيانوچ نغادي زماريوچ نغادي تنبيتنيوچ تنبيتنيوچ سلاچو تنبيتن تنبيالن يميدو بدمو لاي تبيتنيا يهونو دمو لاي انا سباكي نينيالو دمو ني ماي سبكو لغنزاب يمي سبكو ليوتيوب بلاو مي سبكو تولدو نتا ما يوتو تولدو لاي مرغم يرچو انديت دم يتسبكا تولد بمرغم يرامدال بزو كريستيان مرغم سرات وسط ودقوال يمسماو يا اغزابير قال قالهبت ما يوطا كهونه يمسماو قال ودا نغد يتغيره نو معناتنو بزنس يسمى انديت تلوطال بزو اغلغياوچن اغزابير كلوطاتچو بوالا كباركاتچو بوالا يمسبكو سلا يسوع سايو سلا بزنس نو بزنس اندزي تاغنيال ليلا بدمو يمطاون بركات براسو اوقات يدغفبتا ينن دم يمياغنب كبيت كريستيان كبزو بيت كريستيان يطفانه يالو سوتين كلينا بشتا بزو وطات بينتيوچ بزو وطاتوچ راساچون يمياطفوت گمد سقلو يمياطفوت لمن اندونو تاقالاچو يا يسوسن دم هياقوتم يا يسوس دم كو كلينا بشتا ياوطا يا اغزابير قال چرچارو ايگبا يونا گبي علي مشط ايدلم አዋራቱ ንጹህ የእግዚአብሔርን ቃል ይሰብካሉ ሰዎች ከበሽታ ነጻ ይወጡ ነበር ከስራት ነጻ ይወጡ ነበር ኢየሱስን እየሰበኩ ደሙ ራሱ ኢየሱስ ነው ይህ ደም ዛሬም በአፊት ስለኔና ስለአንተ የሚማልድ ነው ብዙ ነገር ውስጥ የተደበላለቃችሁ ሰዎች ዛሬ በዚህ ደም ነጻ ተወጣላችሁ ደሙ ነጻ ያወጣችኋል አልቻልኩም ተሰብሬ ያለው ከዚህ በኋላ መነሳት አልችልም አቅም ያለኝ አንተ ነህ ያልከው ደሙ ይመጣል አሁን አሜን ደሙ አልችልም ከመትበለው ውስጥ አውጥቶ ትችላለህ ይልሃል ነጽሃል ይልሃል አምልጥሃል ይልሃል ማንኛውም ዕዳ ቢኖርባችሁ ደሙ ይከፍላል አሜን አይደለም የምድር ዕዳ የሰማዩን ዕዳ ከፍለዋል አሜን አሜን ዕዳ አለብኝ ብለህ አትተኛም አንተ ከሆነ ሰውዬ እኮ 5000 ብር ከተበደርክ አትተኛም እስክት ከፍል ድረስ ምን ይለኝ ይሁን ይደውልብኝ ይሁን አንተ ኢየሱስ የከፈለው ዕዳ ባይ ከፈል ኖሮ የምን መተኛት ነው በመንገድ ላይ ብቻ ነው ያወራ መተሄደው ያወራ ነው መተሄደው የኢየሱስ ደም ከዚህ ስራት ፈቶናል አንድ ላውንደሪ ትልቅ ላውንደሪ ቤታችሁ ገስታችሁ ኮንፈርቱን ያጥበዋል አንሶላውን ያጥበዋል ሱሪውን ያጥበዋል የሆነ ነገር አያጥበም አትለም ያጥባል የኢየሱስ ደም እንደዛ አይደለም ዓለም ያልቻለውን ያጥባል የተኛውም ዓለም እውቀት አለኝ ብሎ ማተም መጥቶ የጨረሰው ይሄ በሽታ ካንተ ላይ ነሳም የተባለው ኢየሱስ ከውስጥ ነቅሎ ያወጣዋል አላ እሱ ጋር ነው ፈውስ ያለው ሪሞት ያለው እሱ ጋር ነው መንቀሳቀሻ ያለው እሱ ጋር ነው እስቲ በደሙ አይቀለድም በሉ በደሙ አይዋሽም በሉ ሄይ በቤታችሁ ላይ ዛሬ ይሄ ደም ኃይል ያደርጋል ይሄ ደም ዛሬ የተኛውንም ነገር ያስተካክለዋል ደሙ ምን አደረገ የጥልን ግርግዳ አፈረሰ ደሙ እየተሰራበ ያለውን የሞትን ግርግዳ ያፈረሰ ነው የሚለው አንዴም አፍርሶታል መልሶም አሁንም የሚሰራበ በመዋርት ቢሆን በበሽታ ቢሆን በድግምት ቢሆን በተኛውም የተሰራውን ግርግዳ ያፈረሰ ይሄዳል ማንንም አይፈራም ደሙ ያስፈራ ነው የሚለው ሰይጣን ሰፈር የኢየሱስ ደም ካልክ እየጮኸ ይቀጥላል እየጮኸ ይነዳ ሰይጣን ከምንም በላይ የሚፈራው የኢየሱስን ደም ነው የኢየሱስ ደም በፈሰሰ ሰዓት የሰይጣን አሰራር ሁሉ ተገልብጧል መንግስቱ ተገልብጧል ደሙ ያነጻል ደሙ ይፈውሳል ደሙ አድራሻችሁን ይለውጣል ደሙ ጸሎታችሁን ይቀይራል ከፍርዖን አገዛዝ ያወጣል የኢየሱስ ደም በሉስቲ ከስጋ ኃጢአት ነጻ ያወጣል ከዝሙት ኃጢአት ነጻ ያወጣል ከጫታ ኃጢአት ነጻ ያወጣል ከጋንጃ ነጻ ያወጣል ከሽሻ ነጻ ያወጣል ከቡና ቤት ነጻ ያወጣል ከሰይተኛ ዳሪነት ነጻ ያወጣል ከመቅበዝበዝ ነጻ ያወጣል ከእብደት ነጻ ያወጣል ከስራት ነጻ ያወጣል ከተኛው ምስራት ነጻ ያወጣል የኢየሱስ ደም ኃይል አለ የኢየሱስ ደም ጉልበት አለው በደሙ የምት
የምትደገፉ ሰዎች ደሙ ዘንድሮ በአደባባይ የናንተ ነገር አጥቦ ያወጣዋል አንጽቶ ያወጣዋል አመታችሁን እንደ አዲስ አመት ትቆጥራላችሁ ወራቶቻችሁን እንደ አዲስ ወር ትቆጥራላችሁ እግዚአብሔር ጥላቶቻችሁን በዝብዛችሁ የምትሄዱበት ደሙን በእናንተ ጉዳይ ላይ ይገልጣዋል ملكته ነው ይገለጣል ደሙ ላስመልጣችሁ ዛሬ ስለ ደሙ ነው መስብከው የተኛውንም በሽታ ተሽክመ ከዚህ ቤት አትወጣም ሐዘን ተሽክመ አትወጣም የይሊና በሽታ ተሽክመ አትወጣም ዘመን ያስቆጠረ ድካም ተሽክመ አትወጣም አራግፈት ወጣለ ደሙን ለብሰት ወጣለ ከዚህ በኋላ አስፈሪ ትሆናለ የኢየሱስ ደም ይገለጣል አመት ከቆየ በኋላ ሊወቅሰኝ ይመጣል በኬት ላምጣትል በጉ አንዴ ታርዷል በጉ አንዴ ታርዷል የሆነ ሚማልድልኝ ሊቀካህን አትልም ለዘላለም ባብ ቀኝ ቁጭ ብሎ የሚያማልደን እሱ የኢየሱስ ደም ነው ሁሌ የሚማልድል ኢየሱስ ክርስቶስ ነው ያስታርቃል ከተጣላው ነገር ጋር አያችሁ የጥልን ግርግዳ ከእግዚአብሔር ጋር የተጣለነውን የጥርን ግርግዳ ኢየሱስ ሲያፈርሰ መታረቅ ከማንችለው ጋር አስታረቀን ከአይሁድ ጋር አስታረቀን ተታርቀን እኮ ነው የተቀመጠነው እንዲህ አስታርቆ ያስቀመጠን የኢየሱስ ደም ነው የተለያየን ነበር የተጣላን ነበር መጀመሪያ ከአብ ጋር አስታረቀንና እኔንና እናንተን እንዲህ አስታርቆ አሜን ያስበለናል ዛሬ በኢየሱስ ክርስቶስም ቤታችሁ የተጣላችሁ ሰው ቢኖር ደሙ ያስታርቃችኋል የተኛውም የጥል ግርግዳ ዛሬ ይፈርሳል በደሙ ይፈርሳል ዛሬ ጠላት ፈርሶ አንተ በክብር ትቆማለህ ይህ ደም ዛሬ ያስመልጣቸዋል የህሊናን በሽታ ይፈውሳል በቃ በህሊና በሽታ የምትጨነቁ ሰዎች እንዴት አድርጌ ነው ነፃ መውጣት ምችለው ህሊናዬ እየወቀሰኝ ነው መፈታት አልቻልኩም ለምትሉ የኢየሱስ ደም ይፈታል ደሙ ይፈታል ደሙ ፍጹም የሚያጥም ደም ነው የሚማልድ ደም ነው አዲስ ሰው የሚያረግ ደም ነው ደሙ ይሰበካል ከእስራት ነጻ ተወጣላችሁ የሚሽር ነው ኢየሱስ ደም የኢየሱስ ደም በአፊት ሄዶ የጮህ ደም ምረት ስማቹን እየጠራ ምረት ለሷ ምረት ለሱ ለምድር ሁሉ ነው የጮህ ኢየሱስ ደም የቃይል ደም ግን ለራሱ ነው የጮህ ፍረድልኝ ከቃይል ደም የሚበልጥ ደም የኢየሱስ ደም ስላንተ ሁሉ ጊዜ ምረት የሚያደርግ ደም ነጻ የሚያወጣው ደም ከሱ ጋር እናንተ ተደገፉ ሌላውን አትደገፉ ደሙ ከየተኛው ማጥያት ነጻ ያወጣቸዋል አሜን አሜን ነጻ ይወጣ ነው በደሙ በሌላ ነገር ነጻ ለማውጣት ገንዘብ አታውጡ በየተኛው አጋጣሚ ገንዘብ ከፍለ የምትፈወሰው ፈውስ ትክክለኛ ፈውስ አይደለም ነገ ገንዘብን አመድ ነው የምትሆነው አንተ መንፈሳዊ ነገርም ጭልጥ ብለ ትጠፋለህ ከፍለ ይሄን ያህል ገንዘብ አስገባ ኖ የእግዚአብሔር ወንጌል እንዲሰራ ገንዘብ አያስፈልግም ይላል ቆራጥ በደንብ ያስፈልጋል ግን እየተከፈለ የሚደረገው ገንዘብ የሌብነትና የወንበዴነት ደም ላይ አይቀለድም ወደና ፈቀደ እግዚአብሔር ሊያሳሰበ ነገር ሁሉ ለእግዚአብሔር ቤት ዘረጋለጀ ለእግዚአብሔር ደሙ እጅን ዘረጋ እግዚአብሔር ላንተ ነገር ይዘረጋል ተገዶ የሚመጣ ገንዘብ ይሄን በዚህ ዘይት ላይ ተብሎ በዚህ እንትን ለመፈወስ ይሄንን ጨርቅ ግዛ ይሄንን ቲሸርት ግዛ የሚባልበት በደሙ ላይ መቀለድ ነው ደሙ ላይ አይቀለድም ደሙ በነጻ ይፈውሳል ደሙ ብቻውን ይፈውሳል ይፈውሰው የኢየሱስ ደም የሆነ አከለ የሚፈውስ ከሆነ ግርግር አለበት ኢየሱስ ይፈውስ ክብሩን ይወሰድሱ ዝቅ ሊባልለት የሚገባው እሱ ብቻ ነው ሊልቅ የሚገባው እሱ ብቻ ነው ከፍ ማለት የሚገባው እሱ ብቻ ነው እስቲ ለኢየሱስ ደም አጨብጭቡ አጨብጭቡ እየፈታ ያወጣል ኡፍኝቱን እንድታረግፍ ይረዳሃል አቅም ይሰጣሃል ሰንቶቻችሁ በእናንተ ደም ውስጥ ኢየሱስ ደም እንዳለ ታምናላችሁ አሜን አሜን ከዚህ በኋላ ማንኛውም ጠላት እናንተ ላይ መቀመጥ አይችልም አሜን ብዙዎችን የገደለ አንተን መግደል አይችልም አሜን ጳውሎስን ልትገድል ስትመጣ የኢየሱስ ደም አለ ውስጡ አሜን አሜን ብዙዎች ቤት የገባው ኡፍኝት ሊመጣ ይችላል ግን ከደሙ ኃይል የተነሳ ተራግፎ ወደ እሳቱ ይወድቃል አሜን ደሙ ዛሬ ያራግፈዋል አሜን ድካምን ያራግፋል በሽታን ያራግፋል አመታቶችን በአዲስ አመት ይለውጣል በጣም የሚገርመኝ የኢየሱስ ደም በፊት የነበረን አመት ቀይሮ አዲስ አመት ይሰጣል ለዚህ እኮ ነው ጳውሎስ ሲናገር የዋላይን ረሳለዋል የፊቴን ዘረጋለሁ ወደፊት ዘረጋለሁ ደሙ ብቻ ነው ማዘርጋት የሚችለው ማንም ሊያዘረጋ አይችልም ደሙ የዋላይን እየረሳው
يفيتين لمياز الزرقان دمو بيوت لي سيقلت ودهوال عيدل لمتيدو ودفيتنا متيدو موسى كسينا ترارا سيورد هزبو موسى فيتن شفن اللنسيلو سلام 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 ميدبزز يشفنوا يسوس دم بمعنى ما يلمد بمعنى ساويون لتاقوت شلال حتى قبي اللهم بدم لتاقوت شلال وستو اللو دم جن حيلنيان كاراساتون تسفان دكورة تاتشو ستاسمو ككرستوس دم ستوتونو دزمتون دمونا سبو انتنا انشن لياكش شلال باليش بدم لياكش شلال وستش اللو يسوس دم يما يلمدنا امين امين يبرا يميهدنا إياس فرّا يميرناو أشنا في أمي أدركشناو زاري يدمو هاي البانش لي قلتال يدمو قلبة بانش لي قلتال ملكتي هون الكذبوها لا أنتنا بيت ميقبا أنت بيت هاي قبام زاري دمو ملكتي هون يموت ملاك تلاتوش بيتي قبال يطفات منفسي قلبتال إياس أدو يالو سوكشن دالو يكزابير منفس يساييني بت أم يبزوس أوجه أيمرو يتعت أبايلو دكام يلك أكعلو حسن يلك أكعلو بمن فسي أعلو يبزوس لب يتكير أعلو دمو يات أبايلو يبزوس جاتون من النت يات أبايلو دكامن يانا سايلو فراتن يانا سايلو دنسازين يانا سايلو يي يسوس دمك ميساتال يي يسوس دم قلبتي ساتال يا يسوس دم كتياس كبت نتقو يا وطهان كيتن يوم أجزاز نتقو يا وطهان زارين تنتقى تشو متوت وسويش هلاشو بدمو يم التامل توسويش هلاشو إيه دم زاري بنان تهي وطلي قلت عال دمو سمت ودان شنا وداني كدانا شن تادس أروجي كدانا لف أديسو كدان متى يسوس أديسو كدانا شن يدمون كداني زوي متى سلنينا سلنان سان لمنو سل وددن أنتو بنت أفكرو بدمو أسملتان بدمو كموت أسملتان كسلالة موت أسملتان دنقت كمية متعو موت أسملتان كيتن يوم بشتام دقمو أسملتان كمية كسر نقر أسملتان دمو يتأنكك اللحال سلال جوتش يتأنكك قال سلال تدارش يتأنكك قال سلال قلوتاتش يتأنكك قال سلال سراتش يتأنكك قال سلال منقناتش يتأنكك قال إيوار يمجمرا وريوناتشو يا مثلاً أنت يا مجمع رحمتيون لاتشو كسب ولا بز بزاتشو ثوت على لاتشو نجاراتشو تبز بز بركة تاتشو تبز بز سراتشو تبز بز تلين تاتشو تبز بز دمو تقلت علىنا بز بز ثوت على نجارين يا زفران وددم للتعلم زار الليت موت ببيت لا يود قال بخور بخور أشو يموت على دمو يقلت على يانتنم تلاتنم بز بز ثوت على نجرين يزاتوا تعالى اكسابير ودنا قراتو غوزو تجمر علاچو علقسيل لبزو امت علقسيل اي دم سيقلط فرعون فرا تنقتقته يالاچون يزاچو غطو دمو سيقلط لبزو زمانات علقم تيننتشن علقم بركتشن علقم تدارشن علقم لجوتشن علقم يالو له وينه يزاشلني شي يزالني يده مالتي جمرى يانت النجار ثلاث كذي ولا ما يزاي شلم موجسين ما يزاي شلم تدارين ما يزاي شلم لجوتين ما يزاي شلم إن النتن ما يزاي شلم داموسي سبك سبلا عندنا سوقش بسوفا شونو مسبكت لما دنا داموسي سبك عندنا لشاشوس كتبلا عندزي متاعين أتين دامونس ما دامونا ما يسمع لتاني سبلا أتين آمين بالاي دامو غيرهني كيروا يجك أصاب عندي متانو ميا رغو دامو يا فرعون توب انداي متا اين نار الله يالو اغزابير اندالفوا ترسوت اللهچو بدمو كو نو دمو سيمتا اندالفوها علف اندو ترسا يا كل مكرا يا يسوس دم بيتي سيغبا يا يسوس دم بيتي لي سيسرا يا يسوس دم لجوچي لي سيسرا يسوس بيتي سيغبا امين انالني منگدي يمياواطونيش بسو أمار اللي هلو بوداجي فكرون سلا سبو قبا ودبيت تدلادي يالو عرفي بابات قوشاشاو اللك على نقر على بيتاتشو تاقلاتشو انبيالاتشو تماما يونباتشو فرون
تماما نو لبو دندنا نو دم سيقبا الشالما واناون متاو اغزابير يدنا دمو سيقلت واناون نو اغزابير يدو ميمتاو دمو يا يسوس دم بانتبه سيقلت دندنا يهونا السمامي علش الانكساكس يالش لبزو زمن ياسلت قسشن يمتعنا دمو ورو يمجمرا ويونش يلشان أمتو يمجمرا ويونش يلشان دمو يدنا يفرونن وانا وانون يهد بخالشو يهد بسايف يقرار رتوال يقرار رتوال راسو تناغرو يانچن نگر جيتا ياسلت قان يانتن نگر ياسلت قان دمو يقلطال استيزبو باند دمس دمو يقلطال بلو اسلقسو يلمد طوب اشكمو يلمد چقا ياسوكا يلمد عند يلقق يمسل اي يفتا يمسل ملسو كن اطبقو مياز يلمد دمو سيقلط لاندينا لمچرشا بالشن لقو يدال لجوتشن لقو يدال انچن لقو يدال تتارشن لقو يدال املكوشن لقو يدال سراشن لقو يدال يا دمو قلبت انتو يمينور نو دمو يمائي صنعون يا صنعوال يتبرك الركون اندقنا قطبال بلو يحكموال يا يسوس دم زارين باب كنونو سلنين ناسلان نانت يا يفسسو دم زارين باب فيت يتقلتانو تكوسي هون دمنو زاري دم بيتا چوني عدسوال اللينا چوني عطبوال يقرب زمد بيتسب النات واندم يموت باتشو نگرگن هلينا چو ليسيت انت اباس اس کمتو بقا يموت دمس مسمو اينن دمس دمو يات بوحال يكالك لوال السون وراتو چن انسطو عدس ورنكا يلحال زاري ليانن وريوستنا اكزابير انكا ور انكا عدس عمت انكا يتين النتامت انكا يفوس عمت انكا يور يا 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 مفوس ورات انكا تسوى يموتات عمتات دمو بتشاون يستسال دمو بتشاون يمالدال يا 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 سوس دم زاري دماتشو بدمو يلوطال اتشابير سيال لباتشو دماتشون بدمو يلوطال ايو عدي سوري لحال ايو عدي سامتي لحال بطلاتو چلا يموت دبدابي متوان بكر بكرو يموتان بز بزش توجع اللش يتبزب بس كبس زمن يبقال يالكس كبس زمن يبقال يبقو بتاتو بس زمن يبقال يانكساتو بس زمن يبقال كسيبو على بدمو تبزب بزالاتو بيت سماتو بز بزاتو تاوت اللاتو زراتو تسملت اللاتو دمو يسملت اللاتو استي سنتو تشاتو دمو اندم ياسمل تامنا لاتشو ملكت نو دمو دمو بچاو نشنا فينو لا سرشي لا شي لا مساشي لا مدر لميت افاو كوتت دمون مسبك اقومو كل كل عندي دنال بقا بقا يلحال منفسنا يلحال دمو من اندارقة تاوكالك ابا ابات بلا يمچ اوبتن يلي جنة منفس تقبلا كبارنة منفس جمارة بارة أنا براشو إلا أونغ بكريستوس دم لجوننا لجنة دعمو أبا أبا ستن أبد دمو ينمي على رجوع دمو يمي مالدناو دمو يلي جنة تنس أقصى توهان أنت كذيب ولا لجنة نجي بارة رلا ميلال كار يكذابيرن كال عند قدلا تطيو كالون أمبو كالون ميلا تون سمو زيك ألوست إيه يسوس دمال يفوساتشوال نت اياوت اتشوال شبانتن نقلو يطلال اورنتن نقلو يطلال يتدبقون اباب كبيتاچو ياوطال ياور انداي دگم يادرغال ياور يانور تاقوتالاتشوال يانا متا انداي دگم يادرغال دمو يان يموتن ور اي دگمو يقيروال ياو انك اديس عمت يلهال ياو انچي اديس وراتوچن بلو يسطشال كزي بي ستوطو አዲስ አመታቶችን ጌታ ቀይሮልህ ተወጣለ አሜን እድሜን ያሳምረዋል ከዚህ በኋላ ወራቶችን ያሳምረዋል ከዚህ በኋላ ያን ያለፈውን አይደለም አዲስ ይሰጣሃል አሜን አዲስ ይሰጥሻል አሜን ከዚህ በኋላ በልስቲ ደሙ ምልክቴ ይሆናል ፈርዖን
فرعون راسو تناغرو نغرين يلقال بل زاري يلقال ኢየሱስ ክርስቶስ ጌታ ነው። እስቲ ለደሙ ጉልበት አጨብጭቡ እንደገና።